ሄይ ጋይስ ባሲኒ ዛሬን በድጋሚ መጥቻለሁ የብዙዎች ጥያቄ የሆነ ያንተን ቪዲዮ እንዴት ነው ኤዲት መታረከው እንዲሁም ደግሞ ቲዩቶሪያል በሰራለን ላይክ አንይ መስራው በፊልሞራ ነው እስከዛሬ ድረስ ከዩቲዩብ ከከፈትኩ ጀምሮ ስቲል አሁን ይሄን ቪዲዮ እስከምቀርጽበት እንዲሁም ደግሞ ወደፊትም መስራቸው ቪዲዮች እንዳለ በፊልሞራ ነው ማለት ነው ምክንያቱም በጣም ቀላል ኢዚ የሆነ በተለይ ለጀማሪዎች በጣም ኢዚ የሆነ በጣም ቀላል የሆነ ቪዲዮ ኤዲተር ስለሆነ ማለት ነው እሱን ዛሬ አሳያችኋለሁ ይሄን ሶፍትዌር ሜቢ የምትፈልጉት ካላችሁ መግዛት ትችላላችሁ ማለት ነው በክፍያ መግዛትም ትችላላችሁ ነገር ግን እኔ ነፃው ነው መጠቀመው ማለት ነው እናንተ ነፃው መጠቀም ከፈለጋችሁ የቴሌግራም ቻናሌ ላይ አስቀምጥላችኋለሁ ሶፍትዌሩ ማለት ነው ከዛ ላይ ወስዳችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ያው የዛ ሊንክ ደግሞ የቴሌግራም ቻናሌ ሊንክ ደግሞ ይሄን ቪዲዮ ከመታየው ስር ዲስክሪፕሽን ላይ አስቀምጥላችኋለሁ ወይ ደግሞ ኮሜንት ላይ ፒን አድርጌ አስቀምጥላችኋለሁ ማለት ነው እዛ ላይ ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው በጣም ቀላል ነው ፐርቼዝ ማድረግም ትችላላችሁ ዳውንሎድ ቀጥታ በክፍያ ማለት ነው ከፍላችሁም ራሱ ሙሉ መጠቀም ትችላላችሁ ነፃው ከፈለጋችሁ ደግሞ ከቴሌግራም ማግኘት ትችላላችሁ ቪዲዮ ኤዲቲንግ አደራረጉን ከማሳየት በፊት ግን ፕሊስ ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ታርጉ ደግሞ የደውል ምልክት የነካችሁ ማለት ነው ኦል ማድረጋችሁን አትርሱ የተለያዩ ቪዲዮዎችን ሰርቻለሁ ገብታችሁም ቼክ ማድረግ ትችላላችሁ ከዚህ በኋላ ማለት ነው አሁን ከተሳ ወደ ቪዲዮ እሺ ጋይስ አሁን ከተሳ ወደ filmora ስቱዲዮ ማለት ነው wondershare filmora ስቱዲዮ ገብቻለሁ ያው ይሄ የድሮ ነው የድሮ version ነው በጣም ቀላል ነው በድሮ version አዲሱ version አለ ነገር ግን አዲሱ version ብዙ ዳታ ይይዛል ማለት ነው ኢንስቶል ለማድረግ እንዲሁም ደግሞ ውስጡ ካፓሲቲ በጣም ብዙ ነገር ስለሚይዝ ቺኛዋ ግን የድሮ version 2007 እኔ አሁን የድሮ old ነው መጠቀመው አዲሱ መጠቀም ትችላላችሁ አዳዲስ ፊቸሮች አሉት ነገር ግን ይሄኛው በጣም ቀላል ቪዲዮ ኤዲት አርጋችሁ ራሱ ለመልቀቅ ቶሎ ብላችሁ ዩቲዩብ ላይ ለመልቀቅ ከፈለጋችሁ ራሱ ይሄንን የድሮን version በተጠቀሙት በጣም ይጠቅማችኋል እሺ ዛሬ በድሮ version ነው ማሳያችሁ በቀጣይ ቪዲዮዎች ደግሞ በአዲሱም በፊልሞራ X9 ነው እናም በሚባለው እሱንም ያሳያችኋል እንዴት ኤዲት እንደሚደረግ ያው ሶፍትዌሩ እናም ነገር የሚገኘው የቴሌግራም አድራሻዬ ላይ ነው የቴሌግራም አድራሻዬ ሊንክ ደግሞ ይሄን ቪዲዮ ከመታየው ስር description ላይ ኮሜንት ላይ ፒን አድርጌ አስቀምጥላችኋለሁ anyways እሺ አሁን እንዴት ነው ኤዲት ምናረጋው ዛሬ ክፍል አንድን ፎቶ እየገጣጠምን ወይ ቪዲዮ እየገጣጠምን ያለን እሺ አሁን ቀጣ እዚች ጋር ሚዲያ መተላለች ሚዲያ ላይ እንሄዳለን ሚዲያ ላይ ስንሄድ ምንድን እናረጋው እዚህ ጋር ፋይሎች የሚቀመጡበት ናቸው ኦሪጅናል የሆኑ ኤዲት ያልሆኑ ፋይሎችን እናስገባበት ነው ከኮምፒውተራችን ወደ እዚህ ዩቲዩብ ስቱዲዮ ድራግ አድርገን የምናስገባው ሚዲያ ላይ መሆኑን ቼክ አረግን በኋላ ኮምፒውተራችን ላይ ያሉ ፎቶ ቪዲዮ አውዲዮ ሙዚቃዎችንም ቀጥታ እየሳብን እዚህ ጋር ነው እናስገባው ማለት ነው ወይም ደግሞ እዚች ጋር ቀጥታ እዚህ ጋር ባናስገባ ፋይል መተላለች ፋይል መተላን ክሊክ እናረጋለን ከዛም በኋላ እዚህ ጋር ኢምፖርት ሚዲያ ሚላለ ኢምፖርት ሚዲያ መተላን እሷ ጋር እንሄድና ኢምፖርት ሚዲያ ፋይል ሚለውን እርሱን አንዴ ክሊክ እናረጋለን እሻውን ተመልካችሽ እንደምታዩት ቀጥታ ወደ ኮምፒውተር ይወስዱኛል ማለት ነው ከዛ ከኮምፒውተራችሁ ውስጥ የተመቻችሁን ፋይል ታወጣላችሁ ማለት ነው ኤግዛምፕል ለማሳየት ያክል ኤግዛምፕል ለኤግዛምፕል እስቲ ሶስት ታብኔሎችን ወስዳለሁ ሶስት ታብኔሎችን እነዚህን ወሰድኩኝ በቅርብ የለቀቀኳቸውን ታብኔሎች ማለት ነው እነሱን ኦፕን አረጋለሁ መጀመሪያ ከፈለጋችሁ አንድ ባንድ ማድረግ ትችላላችሁ ወይም ደግሞ ሶስቱንም አንድ ላይ ድራግ አረጋችሁ እንደዚህ ካደረጋችሁ በኋላ ካደመቃችሁበት በኋላ እዚች ጋር ኦፕን መተላለች ኦፕን መተላን ክሊክ ስናረጋው ቀደም የመረጥናቸውን ታብኔሎች ማለት ነው ፎቶዎች just ፎቶ አርጋችሁ አስቡ ፎቶዎቹን ቀጥታ እዚህ ጋር አስገብቶልኛ ማለት ነው ልክ እንደዛው በተመሳሳይ መልኩ አሁንም ደግሞ ፋይል ላይ ነድና ቪዲዮዎችን ደግሞ ማስገባት ከፈለገ ኢምፖርት ሚዲያ ምትሏን እሷ ላይ ሄደን ኢምፖርት ሚዲያ ፋይልስ ምትሏን እርሷን አንዴ ክሊክ እናረጋለን ማለት ነው ከዛም በኋላ just ቪዲዮ የለቀኩት አለ ማለት ነው የለቀኳቸው ቪዲዮስ ስላሉ wondershare ላይ ሄዳለሁ ማለት ነው wondershare filmora ላይ ነው ያው በመጠቀመው ኤዲቲንግ በዚህ ስለሆነ የሚያስቀምጥልኝ ቪዲዮዎች ፋይል እንዳለ ወደ wondershare filmora ስለሆነ ማለት ነው እሺ ተመልካችሽ እንግዲህ እንደምታዩት በቅርብ ጊዜ ለቀቀኳቸው በእነሱ ነው ኤግዛምፕል መስጣችሁ ማለት ነው ኤግዛምፕል ለማሳየት ያክል ይሄንን ሁለቱን ቪዲዮ ላስገባ ይሄንን ሁለቱን ቪዲዮ ላስገባቸው ወይም አንድ ባንድ ማስገባት ትችላላችሁ አንድ ክሊክ ያረጋችሁ ኦፕን ማለት ትችላላችሁ ነገር ግን ሁለቱን ድራግ እንደዚህ ድራግ ማድረግ ትችላላችሁ ኦር ደግሞ አንድ ቪዲዮ ላይ አንድ ክሊክ ብቻ ካረጋችሁ በኋላ ኮንትሮልን ይዛችሁ አንድ ክሊክ ካረጋችሁ በኋላ ኮንትሮልን ሳትለቁ ማለት ነው አንደኛው ቪዲዮ ላይ ክሊክ ታረጋላችሁ ሁለት ቪዲዮ መረጣችሁ ሴሌክት አረጋችሁ ማለት ነው ከዛም በኋላ ይሄን እንዲካረግን በኋላ ኦፕን መተላለች እዚች ጋር ኦፕን መተሏን ክሊክ እናረጋለን አሁን ቀጥታ ቀደም ማርክ ያደረግነውን የመረጥነው ወደዚህ እያስገባለን ነው ማለት ነው እሺ ተመልካችሽ እንግዲህ እንደምታዩት ፎቶ ማስገብቻለሁ ቪዲዮ ማስገብቻለሁ ድምጽ ካለም ደግሞ ሙዚቃዎች ካሉ ደግሞ ሙዚቃዎችንም በተመሳሳይ መልኩ አሁን ባሳየሁት መንገድ ማለት ነው ታስገባላችሁ እሺ አሁን ቀጥታ ምንድነው እናረጋው ለምሳሌ ፎቶና ቪዲዮ መቀላቀል ፈለኩኝ ምን ማረጋው የመጀመሪያ እዚህ ጋር ቪዲዮ አለ ይሄኛው ቪዲዮን እዚች ጋር የፕላስ ምልክት አለች የፕላስ ምልክቷን መንካት ትችላላችሁ
ምልክ የፕላስ ምልክቷን ስትነኩ ቀጥታ ወደዚህ ወደ ታይምላይን ወደዚህ አመጣቻችኋል ማለት ነው። ወደዚህ ኤዲት ማድረጊያ ቦርድ ውስጥ ያስገባችኋል ማለት ነው። ወይንም ደግሞ ይሄንን ይዛችሁ ቀጥታ ሁለት ጊዜ ደብል ክሊክ ነክታችሁ ደብል ክሊኳን ሳትነኩ እዛው ጭምቅ አረጋችሁ እንደያዛችሁት ወደ ታች ዝቅ ታረጉታላችሁ። ዝቅ ስታረጉት ከላይ የያዛችሁት ቪዲዮ ከስር ይገባላችኋል ማለት ነው። ንቅ እንደዚህ ይገባላችኋል። ወይንም ደግሞ ኤግዛምፕል ለማሳየት ይሄንን ዲሊት ላድርገው። ከኮምፒውተራችሁ ላይ ዲሊት ምልክት ስትነኩት ይጠፋል ማለት ነው። እሺ አሁን ወይንም ደግሞ እቺ ፕላስ ምልክቷን እርሷን አንዴ ክሊክ አረጋለሁ እንደምታዩት ማለት ነው። አሁን ቪዲዮ ገብቶልኛል ማለት ነው። ከላይ ዝም ብዬ ፕላስ ምልክቷን ስነካ ቀጥታ ወደዚህ ገብቷል ማለት ነው። አሁን ይሄ ቪዲዮ በጣም ረጅም ነው። ይሄ ቪዲዮ በጣም ረጅም ስለሆነ ኤግዛምፕል ለእናንተ ለማሳየት ስለፈለኩኝ እስከዚህ ድረስ ያለውን ቆርጠውና ቀሪውን አጠፋዋለሁ ማለት ነው። ለመቁረጥ ምንድነው የምናረገው? ቪዲዮ ለመቁረጥ ለምሳሌ አንዳንድ ቪዲዮዎች ላይ ካት ካት ለማድረግ ከፈለግን አንዱ ቪዲዮ ላይ እንሄዳለን። እዚች ጋር ምልክት አለች፣ እዚህ ጋር እንደምታዩት እቺ ረጅም መስመሯ ማለት ነው። እሷን እንዲዘናት ወደ ፈለግነው ቦታ እንወስዷለን ማለት ነው። ይሄው ለምሳሌ ልክ ወደዚህ ጋር ከሆነ አንድ ደቂቃ ላይ ከፈለጋችሁ አንድ ደቂቃ ላይ ታርጉታላችሁ። ለምሳሌ አንድ ደቂቃ ላይ እናንተ ለመቁረጥ ፈልጋችሁ ነገር ግን እየቆረጣችሁት ያለው ማለት ነው ከአንድ ደቂቃ አምስት ደቂቃ ቀድሞ የሚሄድባችሁ ከሆነ ምክንያቱም በዚህ መወሰን ስለማትችሉ ምረው የምታረጉት ቀጥታ ልክ ይሄኛውን በምታሽከረክሩ ጊዜ ማለት ነው እዚች ጋ ሰከንድ ወይም ደግሞ ደቂቃ እንዲሁም ማይክሮ ብዙ ሰዓቶችን ሁላ እዚህ ጋር ይቆጥርላችሁ ማለት ነው። ስለሆነ ይሄንን ይዛችሁ ማለት ነው ይሄንን ይዛችሁ እዚህ ጋር የሆነውን ቁጥር ትከታተላላችሁ ማለት ነው። ለምሳሌ ይሄን እንዲሳረገው አይታችሁታል፣ ይቀንሳል ማለት ነው። ትንሽ እኔ ጋር ስታክ እያደረገ ስለሆነ ነው ቶሎ ቶሎ የማይቆጥረው። ኤኒዌይስ ግን ይሄኛውን ባንቀሳቀሳችሁት ቁጥር ማለት ነው እዚች ጋር ደቂቃው ምን ይሆናል ማለት ነው ይቆጥራል ማለት ነው። ለምሳሌ አንድ ደቂቃ ከሆነ በዚህ መልኩ አንድ ደቂቃ ላይ ታረጉታላችሁ። ልክ እንደዚህ አርጋችሁ አንድ ደቂቃ ላይ ይሄው እንደምታዩት አንድ ደቂቃ ከ07 ሰከንድ ነው የሚለው። ከፈለጋችሁ አሁንም በስሱ በትንሹ እያረጋችሁ አንድ ደቂቃ ላይ ታረጉታላችሁ። ከዛም በኋላ ምንድነው የምታረጉት እዚህ ጋር ማለት ነው ኮምፒውተራችሁ ላይ ራይት ክሊክ ተነካላችሁ። ራይት ክሊክ ከነካችሁ በኋላ እዚች ጋር ስፕሊት ምትላለች ማለት ነው። እዚች ጋር ስፕሊት ምትሏን እርሷን አንድ ክሊክ ስናረገው አይታችሁታል፣ መሀል ላይ ቆረጥኩት ማለት ነው። በአንድ ደቂቃ እስከዚህ ወደዚህ ያለው አንድ ደቂቃ ነው። ከዚህ ወደዚህ ያለው ደግሞ ረጅም ቪዲዮ ስለሆነ መሀል ላይ ገምሸዋለሁ ማለት ነው። ማለትም ሰንጥቄዋለሁ መሀል ስለሆነ አሁን ምንድን ማድረገው ይሄኛው ቪዲዮ ከፈለጋችሁ ማጥፋት የፈለጋችሁት ከአንድ ደቂቃ ወደ ኋላ ያለውን ከሆነ እችኛዋ ላይ ሄዳችሁ ራይት ክሊክ ዲሌት ትነኩታላችሁ። ወይም ደግሞ ወደዚህኛው ፓርቲ ያለው ከሆነ ደግሞ እዚቹ ላይ ትሄደና ራይት ክሊክ ስትነኩ ይሄንን ዲሌት ስትሉት ይጠፋል። ወይም ከኮምፒውተራችሁ ላይ የዲሌት ብላ የተጻፈችዋል እርሷን በተን ስትነኳት ይጠፋል። ወይም ከኮምፒውተራችሁ ላይ ዲሌት የሚለውን ስትነኩት እንደዚህ ይጠፋል ማለት ነው። ያ ረጅሙ ቪዲዮ በዚህ መልኩ ይጠፋላችኋል ማለት ነው። እንደምታዩት አንድ ደቂቃ ብቻ ሆናለች ማለት ነው። ሶ ምን እናደርጋለን አሁን ደግሞ በመሀል ላይ ቪዲዮ ልክ ቪዲዮ ሄዶ መሀል ላይ ፎቶ መቀላቀል ብንፈልግ ልክ ቅድም እንደነገርኳችሁ እዚች ጋር አንዷን ፎቶ ሳብ ታረጉታላችሁ። ደብል ክሊክ ነክታችሁ ደብል ክሊኳን ሳትለቋት ማለት ነው እዛው ላይ እፍን አድርጋችሁ እንዲያዛችሁት ወደ ታች ስታረጉት እንደምታዩት ፎቶ እዚህ ጋር ገብቷል ማለት ነው። ለምሳሌ ፎቶ እዚህ ጋር እንደምታዩት በራሱ ባይ ዲፎልት የተወሰነ ሰከንድ ያህል ብቻ ነው እዚህ ጋር የሚያስቀምጥላችሁ። እናንተ ፎቶ ረዘም ላለ ደቂቃ ወይ ሰከንድ እንዲታይላችሁ ከፈለጋችሁት ልክ ፎቶ ላይ የመጨረሻዋ ላይን ላይ ማለት ነው የመጨረሻዋ መስመር ላይ እንዲስታረጉት እዚች ጋር እንደ መስቀል የምትመስል ነገር ያመጣላችኋል። ከዛን እሷን ደብል ክሊክ ነክታችሁ ደብል ክሊኩን ሳትነኩት ወደፊት መክፋት ነው። ወደ እስከፈለጋችሁት ያህል ድረስ እስከዚህ ድረስ ትስቡታላችሁ ማለት ነው። እንደምታዩት ይኸው ፎቶ በዚህ መልኩ ማለት ነው መጥቷል ማለት ነው። ቪዲዮ እስከዚህ ድረስ ሄዷል፣ ፎቶ ደግሞ ገብቶልኛል። ፎቶንም እስከፈለግኩት ያህል ድረስ እዚህ ጋር እንደምታዩት ከፈለጋችሁ እናንተ የፈለጋችሁ እዚህ መሀል ላይ ከሆነ እንደነገርኳችሁ እዚች ጋር ያለችው ወደኋላ እንዲመሳብ ትችላላችሁ። ኦር ደግሞ መሀል ላይ ይሄኛውን መሀል ላይ ሄዳችሁ እንደዚህ ካረጋችሁ በኋላ ራይት ክሊክ ስፕሊት ምትሏል ክሊክ ስታረጉት መሀል ላይ ይከፍለዋል ማለት ነው። ከዛ ይሄ ራይት ክሊክ ካረጋችሁ መደለት ትችላላችሁ ማለት ነው። ወይም ደግሞ ይሄኛው መደለት ከፈለጋችሁ ደግሞ ይሄኛውን ትነኩታላችሁ፣ ራይት ክሊክ ዲሌት ታረጉታላችሁ። እንደምታዩት ማለት ነው አሁን ጠፍቷል ማለት ነው። በፈለጋችሁት ያህል ድረስ እንደዚህ ሆኗል። እሺ ቪዲዮስ እንዴት ነው መቀላቀል የምንችለው ካላችሁ ደግሞ ልክ እንደዛው ማለት ነው። ቅድም ሁለተኛ ያስገባሁትን ቪዲዮ ይሄንን ድረግ እናደርገዋለን ወደታች አንዴ ድረግ እንዳደረገው እና እዚህ ጋር እናስገባዋለን። ወይ ደግሞ ፕላስ የምትለዋን ክሊክ ስናደርግ ቀጥታ ወደታች ይወርድልና ማለት ነው። እንግዲህ እንደምታዩት መጀመሪያ ላይ ቪዲዮ፣ ሁለተኛው ላይ ፎቶ፣ ሶስተኛው ላይ ደግሞ ቪዲዮ ደግሞ ሌላ አይነት ቪዲዮ ደግሞ ያስገባሁት አለ። ከፈለጋችሁ ማለት ነው የመሀለኛውን ቪዲዮ ማጥፋት ከፈለጋችሁ የመሀለኛዋ ላይ ክሊክ ታደርጋላችሁ። ራይት ክሊክ ዲሌት ስታደርጉት ይጠፋል ማለት ነው። ከዛም በኋላ ሁለተኛው ይሄኛው ቪዲዮ ደግሞ ይቀጥላል። ኦር ደግሞ እንደዚሁ እንዳለ መቀጠልም ትችላላችሁ ማለት ነው። እስቲ አሁን ኤግዛምፕል ለማሳየት ያክል እስቲ እንክፈተው፣ ፕሌይ እንበለው። ወደ መጨረሻ ወደ መጀመሪያው ላይ
ለማወቅ ከፈለግን ምን ያህል እንደሰራን እንደሚያምር ወይ ደግሞ የሰራነው ነገር ምን እንደሚመስል ለማወቅ ወደ መጀመሪያ ላይ እናረጋግና ከዛች የፕሌይ ምልክቷን እርሷን አንዴ ክሊክ እናረጋጋለን። እሺ ተመልካቾች እንግዲህ እንደምታዩት ያ ቪዲዮ እየሄደ ነው። ትንሽ ይሄን ወደፊት ላዘለለው ዛርስ እስኪ አሁን ኤግዛምፕል ይሄው እዚህ ጋር ደረስኩን እንበልና just any ስብ ይሆን ወደፊት ከዛ እንደምታዩት ማለት ቪዲዮ እየሄደ ነው። ከዛ ይሄደ እዚህ ጋር ፒክቸር ስክሪኑ ላይ ማየት ይችላልላችሁ አይታችሁታል። ልክ እንደጨረሰ ይሄኛው ቪዲዮ እንደጨረሰ ፎቶ ላይ ጋር አይታችሁታል። ፎቶ ላይ በዚህ መልኩ ገብቷል ማለት ነው። ልክ አሁን ፎቶ እንደጨረሰ ደግሞ ወደ ቪዲዮ ይገባልና ማለት ነው። አሁን እንደምታዩት ትንሽ እንጠብቀው እንደምታዩት ይሄው ወደ ቪዲዮም ገብቶልና ማለት ነው። አሁን ቀጥታ ወደ ቪዲዮ ገብቷል ስለሆነ እንደዚህ ያደረገ ቪዲዮችን እየቀጣጠለ ማለት ነው መስራት እንችላለን ማለት ነው። ለምሳሌ ቱቶሪያል እየሰራን ከሆነ በእንደዚህ መልኩ ማለት ነው እየቆራረጣችሁ ለምሳሌ እስከዚህ ድረስ ከፈለጋችሁ እስከዚህ ድረስ ታረጉትና ራይት ክሊክ ትነካላችሁ። ስፕሊት ምትሏን ክሊክ ስታረጉት መሃል ላይ ተሰነጠቃል ማለት ነው። ከዛም በኋላ ወደዚህ ያለው ለማጥፋት ራይት ክሊክ፣ ዲሌት ስታረጉት ይጣፋል ማለት ነው። እንደምታዩት ይጣፋል ማለት ነው። ከዛን የፈለጋችሁት ነገር ደግሞ መሃል ላይ መክተት ከፈለጋችሁ ከላይ ያስገባችሁትን ፋይል ማለት ነው ድራግ ያረጋችሁ ወደ ታች ታስገባላችሁ። ኦር ደግሞ ፕላስ ምትሏን ምልክት ፕላስ ስታረጉ ይገባላችሁ ማለት ነው። እንዲህ የቀጣጣላችሁ ቪዲዮ መስራት ትችላላችሁ። ይሄ በተለይ ለዩቲዩበሮች በጣም ይጠቅማል። የተለያዩ ዜናዎችን መስራት ከሆነ ፎቶ ስላይዶችን ምናምን ነገር የሚሆነው እንደነዚህ አይነት ሲሆን ማለት ነው። እሺ እዚሁ ጋር ደግሞ አንድ ለመረቀላችሁ የምፈልገው ሜቢ ኤም ቪዲዮ የምታዩ ሰዎች ላይክ ዜና መታቀርቡ ምናምን አይነት ነገር ልጆች ከሆናችሁ ማለት ነው ለእናንተ በጣም ይጠቅማል። ለምሳሌ ፎቶ ለማስገባት ከፈለጋችሁ ኤግዛምፕል ነው ማሳያችሁ። ኤግዛምፕል ለምሳሌ የአብይን ፎቶ ተጠቅማችሁ ሊሆን ይችላል ወይ ደግሞ የተለያየ ፖለቲካኛ ነው የሚባለው እንደነዚህ አይነት ሰዎች ፎቶዎችን ኖሯችሁ እንዴት አርጋችሁ መቀጣጠል ካቃታችሁ ማለት ምንም ታረጉ እዚህ ጋር አንዱን ፎቶ ሳብ ታረጉና እዚህ ጋር ታስገቡታላችሁ ማለት ነው። ፎቶን በእንደዚህ መልኩ ታስገቡታላችሁ። ሁለተኛውንም ይሄኛውንም ጀስት እናንተ እዚህ ጋር ማሰብ ያለባችሁ ላይክ እዚህ ጋር ያሉት ላይክ አብይ ምናምን የተለያዩ አይነት ሰዎች ናቸው ብላችሁ አስቡትና እነዚህን ታረጉታላችሁ ማለት ነው። ከዛም በኋላ እንደዚህ ድረግ ካረጋችሁ በኋላ አንዱ ፎቶ ላይ ደብል ክሊክ እናረጋለን። አንዱ ፎቶ ላይ ደብል ክሊክ ካረግን በኋላ እዚህ ጋር አንዱ ፎቶ ላይ ደብል ክሊክ ልክ እንደዚህ ትመቱታላችሁ። ኦር ደግሞ እቺ ሶስት ሰረዟለች ሶስት ሰረዟን እርሷንም አንዴ ክሊክ ስታረጉት ወደዚህ ቦክስ ያመጣችኋል ማለት ነው። ከዛም በኋላ እዚህ ጋር ምን ያመጣላችኋል ፎቶና ሞሽን ሚላለ ሞሽን ሚለውን እርሱን አንዴ ክሊክ እናረጋለን። ከዛም በኋላ እዚህ ጋር እንደምታዩት የተለያዩ አይነት ስታይሎች አሉ ማለት ነው። ፎቶ እንዴት ነው መግባት ያለበት ለምሳሌ በጎን እየተንሸራተተ እንዲገባ ነው ከላይ ወደታች ላይክ እየወረደ ነው ወይስ ከታች ወደ ላይ እየሄደ ነው የተለያዩ አይነት ነገሮች አሉ ማለት ነው። ለምሳሌ ኖ ሞሽን ሚለው ኖርማል ነው ምንም እንቅስቃሴ የለው። ሙፍቶ አሁን ለምሳሌ ይሄ ወደ ላይ ቀስተ የሚያሳየው ፎቶ ከታች ወደ ላይ እየሄደ ነው ማለት ነው። እሱን ለማየት ከፈለግን ይሄኛው ማለት ነው ምን እናረጋለን ደብል ክሊክ እናረጋለን ሁለት ጊዜ ቷቷ እናረጋለን። መታ ስናረጋው ቀጥታ እዚህ ጋር የመረጥንለት ፎቶ ላይ ይገባል ማለት ነው። እስቲ ኤግዛምፕል እንየው። እንደምታዩት ከመጀመሪያ ላይ ነው ያለው መሃል ላይ ሳይሆን መጀመሪያ ላይ እናረጋለን። አሁን ይሄ ሙፍቱ ቶፕ የሚለው ከታች ወደ ላይ እየሄደ ስለሆነ ደሞ ደብል ክሊክ ስላረግነው ደሞ እዚህ ላይ ገብቶልና ፎቶ ላይ የመጀመሪያው ፎቶ ላይ ገብቶልና ማለት ነው። ስለሆነ እስቲ ፕሌ እንበለው ይሄንን እንደምታዩት አይታችሁ ፎቶ ወደ ላይ እየሄደልን ነው ወደ ላይ እየሄደልን ነው። ከዛም በኋላ ሁለተኛው ፎቶ ደግሞ እንደምታዩት እንደዚህ ቀጥሏል። ይሄኛው ምንም አይነት ነገር ስላልመረጥኩለት ቀጥታ ዝም ብሎ ነው የታየው። የመጀመሪያው ግን እንደምታዩት ምን እየሆነ ነው ማለት ነው ከታች ወደ ላይ እየሄደ ነው ማለት ነው። ያው እንደምታዩት እንደዚህ ከታች ወደ ላይ እየሄደ ነው ማለት ነው። ለምሳሌ ደግሞ ፎቶ ከግራ ወደ ቀኝ ደግሞ እንዲመጣልን ከፈለጋችሁ ሐሳብ ቀይራችሁ አይ ከታች ወደ ላይ ሳይሆን ከግራ ወደ ቀኝ እንዲሄድ ነው የምፈልገው ካላችሁ ደግሞ ይሄው እዚህ ጋር ሙቭ ቱ ራይት ሚላለ ማለት ነው። ሙቭ ቱ ራይት ምትሏን ሁለት ጊዜ እንመታታለን ማለት ነው። መታ ስናረገው ሁለት ጊዜ ይሄዳ ማለት ነው። ከዛ አሁንም ፎቶን ወደ ኋላ እናረገውና ፕሌይ ምትሏን እሷን አንዴ ክሊክ እናረጋለን። እንደምታዩት ማለት ነው ይሄው ወደ ጎን ፎቶ እንደዚህ ሄድ ይላል ማለት ነው። ከዛ ሁለተኛው እንግዲህ እንደምታዩት ሁለተኛው ደግሞ ኖርማል ነው ምንም አንመረጥኩለትም። ሁለተኛው እንደዛ ማረግ ከፈለጋችሁ ፎቶ ላይ አንዴ ክሊክ ታረጋላችሁ። ፎቶ ላይ ክሊክ ካረጋችሁ በኋላ ደግሞ በዚህኛው ደግሞ በሁለተኛው ፎቶ ደግሞ ምን አይነት ስታይል ነው መጠቀም ይፈልጋችሁ ስሚለው ደግሞ ለማየት እዚህ ጋር ዙም ኢንቱ ዘም ይላል። አይ ዶንት ኖ ዙም ኢንቱ ዘ ብሎ አልጨረሰልኝም። ብቻ ይሄኛውን እስቲ እንሞክረው ምን እንደሆነ ደብል ክሊክ እናረጋለን። እንደምታዩት እስቲ ከእንደገና እናርገው እስቲ ሙሉ ለሙሉ ከእንደገና እናርገውና የመጀመሪያውን ሁለተኛው ምን እንደሚመስል እናየዋለን። እንደምታዩት ወደ ጎን የመጀመሪያው ከግራ ወደ ቀኝ እየሄደ ነው። ሁለተኛው ደግሞ እንደምታዩት አይታችኋል የሆነ ዙም ነገር አላ ከስር ሆኖ የሆነ ብልጭ ብሎ የሚመጣ አይነት ነገር ማለት ነው። እንደምታዩት የፈጠነ ነው። ደግሜ ላሳያችሁ ያው ብልጭ ብሎ መጥጥ የሚል ነገር ነው። በእንደዚህ አይነት መልኩ ማለት ነው የተለያዩ ስታይሎች አሉ። ወርታች ብዙ ናቸው ያሉት እንዶ መጠቀም ይችላልላችሁ። ለምሳሌ ይሄኛው ለመጠቀም ያክል ክሊክ አረጋለሁኝ። ከዛ ወደ ኋላ ለመልሰውና የሁለተኛው ስታይል ምን እንደሚመስል ያው ክሊክ አረኩት።
አይታችሁታል? የሆነ ቆሻሻ እንደሚጥለው እንደሚባል የሆነ ነገር ላይ ቁጭ አርጎ መጥጥ የሚያደርግ ብዙ ስታይሎች ነው ያሉት። እነሱን ሁላ መጠቀም ትችላላችሁ ማለት ነው። ያው ምክንያቱም ቪዲዮ ኤዲቲንጋችሁ ከቀን ወደ ቀን በተሻሻለ ቁጥር ተመልካች የእናንተን የዩቲዩብ ቻናል የሚወድበት አቅሙ ሁሉ ይጨምራል ማለት ነው። ምክንያቱም ቡርጭቅጭቅ ያለ ቪዲዮ ኤዲቲንግ ድምፁ ምናምን ጥራት ያለው ነገር ብዙን ተመልካቾችን ላይስብላችሁ ይችላል። ግን እንደነዚህ አይነቶችን ትሪ ላይ ካሉ አይደለ እነዚህ ሞሽኖችን ፎቶዎችን ቪዲዮዎችን ባሳመራችሁት ቁጥር ማለት ነው ሰብስክራይብም ዩቲዩበር ይሆናችሁ ማለት ነው። ዩቲዩበር ይሆናችሁ ሰብስክራይባችሁም ይጨምራል። ገንዘብ የምታገኙትም እንደዛው ከዩቲዩብ የምታገኙት ገንዘብም እንደዛው ይጨምራል። ምክንያቱም ሰዎች የእናንተን ስራዎች ወደው እስከሆነ ድረስ ሙሉን ቪዲዮ ሲከታተሉላችሁ ከማስታወቂያ የምታገኙት ገንዘብ እንደዚያው ስለሚጨምር ማለት ነው። የዛሬው ቪዲዮ ይህንን ይመስላል ማለት ነው። ያው ጀስት መግቢያ ነው፣ ጀስት ይሄኛው እንደ መግቢያ ነው። በቀጣይ ቪዲዮዎች ደግሞ እንዴት መቆራረጥ እንደምችል ላይክ ይሄኛው ሳይሆን ሙሉ ቪዲዮ እንዴት ኤዲት ማድረግ እንደምችል እኔ ራሴ የምጠቀምበትን ከቪዲዮ ወደ ቪዲዮ ሲያልፍ ደግሞ የሆነ እልፍ የሚሉትን ፓርቶች የተለያዩ ነገሮች ድምጾችን እንዴት ማስገባት እንደምችሉ ፍሪ የሆኑ ቪዲዮዎችን ለምሳሌ እኔ ቪዲዮ ላይ የምጠቀማቸው መግቢያ ላይ የምጠቀማቸው ነፃ የሆኑት አጫጭር ደቂቃ ሰከንድ የሆኑትን ቪዲዮዎች እንዴት ኬት እንደማገኛችሁ እና እንዴት አድርጌ እዚሁ ላይ ራሱ አስገብቼ እንዴት እንደምጠቀም ሁላ አሳያችኋለሁ ማለት ነው። በጣም ቀላል ነው። እናንተ ብቻ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። በቀጣይ ቪዲዮ በሌላ መረጃ እስከምንገናኝ ሰላም ለእናንተ ይሁን። ቻው።